ሰላም ጤና ስጥልን ውድና የተከበራችሁ የዘንዬ ቤተሰቦች እንዴት ናችሁ? አመሰግናለሁ አመሰግናለሁ። እኔም ውድድ ነው ማደርግሽ የኔ ውድ ማለት ነው። ይኸው እንግዲህ እዚህ ኮመንቱ ላይ እንደምታዩት አስፈራላችኋለች አንድ እህታችን ተጠቅማ ለውጡን ያገኘችበት እንደኔ ማለት ነው። የኔን ጸጉር እንግዲህ ድሮ የምታቆት ታቆታላችሁ። አሁን ያለበት ቦታ ደግሞ ይኸው ማየት ትችላላችሁ። በጣም ትልቅ ለውጥ ነው ያሳየኝ ማለት ነው። ሁላችሁም እንደምትጠቀሙት ነው መመክራችሁ ማለት ነው። አመሰግናለሁ የኔ ውድ አመሰግናለሁ አመሰግናለሁ። ቃላት የለኝም እውነት። እኔ በጣም ነው የተጠቀምኩበት። ስለተጠቀምኩበት ለእናንተ ሼር አደረግኩኝ። እናንተም ደግሞ ተጠቅማችሁበት መታችሁ በእኔ ፔጅ ላይ መታችሁ ለሌላው ትምህርት መስጠታችሁ ትልቅ ነገር ሆኗል። አመሰግናለሁ። ሌሎቹም እንዲሞክሩት አድርጓቸዋል ማለት ነው። ከልብ ነው ማመሰግን የኔ ውድ።